ሰላም ናችሁ። ዛሬ የምናየው ከዚህ በኋላ የምናያቸው በዚህ ፕሌሊስት ስለ ጃቫ ይሆናል ማለት ነው። መጀመሪያ ጃቫን እንትን ከማለታችን በፊት ጄዲኬ ኢንስቴል ማድረግ አለብን። ጃቫ ዲቨሎፕመንት ኪት የሚባል ነው። ይሄ ጃቫ ዲቨሎፕመንት ኪት የሚጠቅመን እንትን ኮምፓይለሩ ሊያነባ ብቻ አስፈላጊ ነው። ይሄ የጃቫ የጻፍናቸውን ኮዶች እንትን ራን እንዲያደርግልን ኮምፓይለሩ ማለት ነው። ጄዲኬ የሚባለው አስፈላጊ ነው። እሱን እንዴት ኢንስቴል እንደምናደርግ እናያለን። ከዛ በኋላ ደግሞ እንትን የሚባል አለ ተባብለናል ባለፈው አይዲኢ የሚባል ኢንተግሬትድ ዴቨሎፕመንት ኢንቫይሮንመንት ያለ አይዲኢም በኮማንድ ፕሮምፕት መስራት ይቻላል። እኔ ግን በጣም ደስ የሚለኝ በአይዲ ሰራ ነው። በጣም ስለሚያግዝ ማለት ነው፣ ስለሚረዳ በአይዲ ብሰራ በጣም ደስ ይለኛል። ና ሁለቱን እንዴት ኢንስቴል እንደምታደርጉ አሳያችኋለሁ። ከዚህ ውስጥ መጀመሪያ የምትሄዱ አሁን ኢንተርኔት እየሰራልኝ ስላልሆነ ነው፣ መብራት ስለጠፋ ነው። ስለዚህ በዚህ ነው ማሳያችሁ ማለት ነው በፎቶ። ይኸው ጄዲኬ መጀመሪያ ጎግል ላይ ብላችሁ ትጽፋላችሁ። ጄዲኬ ብላችሁ ትጽፋላችሁ። ጄዲኬ ብላችሁ ከጻፋችሁ በኋላ የመጀመሪያ ጃቫ ኤሲ ስታንዳርድ ኤዲሽን የሚባል አለ፣ ኤምኢ የሚባል አለ፣ ማይክሮ ኤዲሽን፣ ኢኢ ኢንተርፕራይዝ ኤዲሽን የሚባል አለ። ኢኢ የሚለው ለኢንተርፕራይዞች ነው። ኤሲ ስታንዳርድ ኤዲሽን ደግሞ ቤዚክ የሆኑትን እንትን ያለ ነው የያዘ ነው። ኤምኢ ማይክሮ ኤዲሽን የምላቸው ደግሞ ለእንትኖች ለችፖች የሆነ ትንሽ ነው ለሆኑ ነገሮች ለነሱ እንትን መጻፍ ከፈለግን እና ለሞባይል ማይክሮ ኤዲሽን የሚባለው። ስታንዳርድ ኤዲሽን የሚባለው ደግሞ እኛ አሁን የምናየው ነው። ለወደፊት እነሱንም እንደ እግዚአብሔር ፍቃድ እናያቸዋለን። ኤስሲኢ ስታንዳርድ ኤዲሽን እሱን ስትነኩት፣ ይሄን ስትነኩት፣ እችን ስትነኳት ወደዚህ ወስዳቸዋል። ከዛ ለኔ የሚሰራልኝ ይሄ ነው። ኤስሲኢ 8 ብሎ ከዛ 2 ያለበት ነው። ይሄም ይሰራልኛል። እችም ትሰራልኛለች። እነዚህ ሁለቱ ይሰሩልኛል። ይሄ አሁን ያለኝ ነው ይሄ ነው። ግን እናንተ ኦራክል ላይ የምታገኙት መጀመሪያ የሰን ነበር። የሰን ብቻ እንደዛ ነበር። አሁን ኦራክል ገዝቶታል ጃቫን። ስለዚህ ጃቫን ስለገዛው ኦራክል ነው ዌብሳይቱን የምታገኙት። እዛ ጋር የምታገኙት አሁን ያለ 8 ዩ ብሎ ይሄ አንዳንድ ነዋ። ሌላ ሳይት ላይ ልታገኙት ትችላላችሁ። እዚህ ጋር ግን ያለ የት ጋር ነው? ኢሜጅስ ዌር አር ዩ? ኦኬ እዚህ ጋር 8 ዩ 2 5 1 ይታያችኋል። ችትነት እችናት ያለች እሷን እዚህ ጋር ጄዲኬ ዳውንሎድ የምትላለች እሷን ዳውንሎድ ታደርጉታላችሁ። እና እኔ ይሄ 8 ያለበትን ሳደርገው ጄዲኬውንም ኢንስቴል ያደርግልኛል። ከዛ 8 ቢሊየን ምናምን ይልና ከዛ ጂአርዩንም አብሮ ኢንስቴል ያደርግልኛል። እሱን ነው የሚሰራልኝ ለኔ። ጄዲኬውን ብቻ ጂአርዩን ብቻ አድርጌ ተጠቅሜ አላውቅም። እና ያህን የሚያደርግላችሁን ካገኛችሁ እሱን ነው ኢንስቴል ማድረግ። አንዱን በሁለት የያዛለ ጂአርዩንም ጄዲኬውንም ማለት ነው፣ ለየብቻ ሳይሆን አንዱን ጄዲኬ ነው የሚል ግን እሱን ኢንስቴል ስታደርጉት ጂአርዩንም አብሮ ኢንስቴል የሚያደርገው እሱ ነው የሚሰራልኝ እስካሁን ድረስ ማለት ነው። ከዛ ጄዲኬ ዳውንሎድ ስለው ወደዚህ ወሰደኝ ማለት ነው። ከዚህ በኋላ ደግሞ ምን ነክቼው ነው ወደዚህ ወሰደኝ። ስታርት ዳውንሎድ በቃ ጄዲኬ መጀመሪያማ ይሄ ነው። ከዛ በኋላ ወደዚህ ወሰደኝ። ቆይ ወደዚህ ወሰደኝ። ከዛ ለኔ የምትሆነኝ ዊንዶ 64 የምትለዋ ናት። ከዛ እችን ቲክ ታረጉለታላችሁ። አዎ አክሴስ ኦራክል ምናምን ምናምን አክሴስ አግሪመንት ምናምን ብላ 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 እሷን ከዛች ዳውንሎድ ትላታላችሁ። ከዛ አይዲኤም ካለ እንትን ይጠይቃችኋል። ምንድነው የሚባል ሳይን ማድረግ አለባችሁ ዳውንሎድ ለማድረግ። ከዛ በኋላ ሳይን ካረጋችሁ በኋላ አይዲኤም ካላችሁ ወይ ራሱ ዳውንሎድ ያርግል ወይም ደግሞ ክሮም ራሱ ሙሉ ዳውንሎድ ያርግላችኋል። ክሮም ብትጠቀሙ እመርጣለሁ። አሪፍ ነው ክሮም። እሺ ከዛ በኋላ ዳውንሎድ አደረጋችሁት ማለት ነው። ዳውንሎድ ካደረጋችሁት በኋላ ኢንስቴል ማድረግ ነው። እንዴት ኢንስቴል እንደምናደርግ ደግሞ ላሳያችሁ። ቀላል ነው። ታረግና ራን አስ አድሚኒስትሬተር
ትሉታላችሁ። የስ ኦን ስክሪን ኪቦርድ ኢንስቴል እያደረገ ነው። ኔትቢንስንም አልጫንኩትም። ጄዲኬውንም እንትን አላልኩትም። ከዛ ይኸውላችሁ ኔክስት ከዛ ኔክስት ኮምፒውተር አሁን ሪከርድ ያደረኩበት ስለሆነ ጨንቋታል። ደግሞ በዛ ላይ ሌላ ጭንቀት ጨመርኩበት። እሺ እስከዛ ምን እንይ? ይለቃ ይለቃ ጠብቀው ኢንተርኔታችን አስመጣለች። አሪፍ ስሪ ቢሊየን ምናምን ዲቫይስ ምናምን ካላለ ከስረናል። ለኔ ራሱ ኢንተርኔቱ ዝቅተኛ ስለሆነ ዳውንሎድ ማድረጉ አዛ ነው። ለእናንተ ለማሳየት ብዬ ነው። እንደገና ኢንስቴል አድርጌ አሁን ኢንስቴል እያደረኩት ያለው ማለት ነው። ፊልሜ እያለቀችልኝ ነው። አንዱ እያለቀ ነው። ዴስቲኔሽን ፎልደር ጂአሪውን አብረን ኢንስቴል ያደርግልኝ ነው። በቃ ችናት ችን ካገኛቸው ነው የሚሰራላችሁ። ሌላው ሞክሬው ያለው ብዙን እኔ አልሰራልኝም። እንግዲህ እናንተ ሌላ የምታውቁት ነገር ካለ ኮሜንት ላይ ጻፉ። ማለት ይሄ 14 ምናምን የሚል የለም። እሱ ዳውንሎድ ማድረግ የሚቻልና መጠቀም የሚቻልበት የምታውቁት ነገር ካለ ብትነግሩኝ ደስ ይለኛል። እኔ ግን አልሰራልኝም። ጂአሪውን ኢንስቴል እያደረገልኝ ነው። ጄዲኬዋ እዚሽ ጋር ናት። ጂአሪው ሲያልቅ ወደዛ ሄዳ ማለት ሁለቱም ባንድ የያዘው ነው። አሪፍ ነው። ጄዲኬ ነው የሚል ግን ጂአሪውን ኢንስቴል እያደረገ ነው። ኢንተርኔት ስላለ አይደለም ራሱ ዝም ብሎ ሴታፖች 8 የምትሏት አንደኛ ናት፣ ምርጥ ናት። ሌሎቹ ሳክስ ናቸው። እኔ ሞክሬያቸዋለሁ። ሞክሬ እምቢ አለኝ። ሰክሰስፉል። እሺ አዎ ኢንስቴል አደረግን ማለት ነው። ይሄን ኢንስቴል ካረግን በኋላ እንትን የሚባል አለ። አሁን እዚህ ሲኤምዲ ውስጥ ትገቡና ሲኤምዲ ውስጥ ገብታችሁ እንትን ብትሉት ጃቫ ሲ ብትሉት ምንም የለውም። ጃቫ ኮምፓይለር ማለት ነው። እና ጃቫ ኮምፓይለሩን ይሄ እንዲፈልገው ማድረግ አለብን። ይሄ ቦታውን መናገር አለብን። አሁን ኢንስቴል አድርገናት አሁን ፕሮግራም ፋይል ውስጥ ትኖራለች። እዚህ ውስጥ ትኖራለች። እዚህ ውስጥ ሲ ውስጥ አፕን ኒው ዊንዶ ከዛ ፕሮግራም ፋይል ሴት ነው ያለ 86 ሚለው ለ32 ነው ለ64 ነው። እዚህ ውስጥ ነው ያለው። እዛኛው ውስጥ ጃቫ የሚል ፈልጉ እስኪ። ጃቫ አገኘናት። ታያችኋለች። ጃቫ የታለሽ ጃቫዬ ትትነት ጃቫችን። ከዛ አሁን መፈልጋት እኔ ጄዲኬ የምትለዋ ናት። ቢን የምትለዋ ነው መፈልጋት። አያችሁት? በአፕል ቪወር ምናምን እንደዚህ ያለበት ያሪፍ ነው። ዝም ብሎ ጽሁፍ ብቻ የሆነ እንደዚህ አይነቱ
እንደዚህ ሴታፕ የሚመስለው ይሄ አፕሊኬሽን ይሄ በቃ ይሰራልናል አለ። ሌላ አይነት ስልስ ታደርጉት እና እችን ፓዟን ኮፒ ታደርጋላችሁ። ከዛ በኋላ እዚህ ውስጥ ዚስ ፒሲ ትላላችሁ እንዴት ነው የምትጠቀሙ ከሆነ፣ ካልሆነ ደግሞ ኮምፒውተር የሚል ዊንዶ ቪዚታ፣ ዊንዶ ኤክስፒ፣ ዊንዶ ኤክስፒ ላይ ስራ የስራ እርግጠኛ አይደለሁም። ዊንዶ 7 ላይ እንደዛ። ከዛ ፕሮፐርቲስ ትላላችሁ እዚህ ጋር ዚስ ፒሲ እዛ ጋር። ከዛ አድቫንስድ ሲስተም ሴቲንግስ ኤንቫይሮንመንት ቫሪያብል ትላላችሁ። ከዛ ይኸው ዩዘር ቫሪያብል ነው እንጂ ሲስተም ቫሪያብል የለም እየጨመርኩ ያለው ዩዘር ለዳጊ ብቻ ማለት ነው። ከዛ ኒው ትላላችሁ። ከዛ ቫሪያብል ኔሙን ፓዝ ትሉታላችሁ። ቫሪያብል ቫልዩን ደግሞ ኮንትሮል ፕላስ ቪ። ከዛ ፓዝ አለ ሌላ ሶሪ። ስለዚህ እዚች ውስጥ ስላለ እዚች ጋር ኒው ትሉና እዚህ ጋር ፔስት አድርግ። ያው ነው ያ ለብቻው ነው። ይሄ ግን ስላለኝ ከዚህ በፊት ለሌላ የተጠቀምኩ ቤስ ኮድ ኢንቴሊጅ ምናምን እና ማይስኩኤል ስላለ ነው። ከዛ ኦኬ ትሉታላችሁ። ከዛ ደግሞ እንደገና እዚህ ጋር ኦኬ ማለት አለባችሁ፣ እዚህ ጋርም ኦኬ ማለት አለባችሁ። አሁን ቦታውን ስለነገር ነው ያውቀዋል ብዬ ተስፋ አደርጋለሁ። ስለዚህ ሲኤምዲ እንጻፍ እስኪ። ኮማንድ ፕሮምፕት ሲኤምዲ። ከዛ ቅድም ራናስ አድሚኒስትሬተር ስላልኩት አይደለም እንትን ያለ። እስኪ አሁን ሲኤምዲያችን እዚህ ውስጥ ጃቫ ሲ ብለን እንጽፋለን። ከዛ ዝባዝንኪ ይመጣል። ያኔ ዊ አር ጉድ ቱ ጎ። አያችሁት? እንደዚህ ዝባዝንኪ ከመጣላችሁ በቃ ከዚህ በኋላ ጃቫ ኢንስቴል ሆኗል ማለት ነው። በኮማንድ ፕሮምፕት መሰቃየት እንችላለን፣ ግን በኔት ቢንሳችን ፈታ ብለን ጃቫችን እንማራለን ማለት ነው። ለምን እንሰቃያለን? ከዛ ኔት ቢንስ ኢንስቴል ለማድረግ ደግሞ ጅስት እንገባለን ኔት ቢንስ። ከዛ ራንስ አድሚኒስትሬተር እንለዋለን። ኔት ቢንስ ሲጀመር አይከፍትም። ጄዲኬ ኢንስቴል ካልተደረገ አይከፍትም። ደስ ይለኛል ማለት ግልጽ ነው። ዝም ብሎ ኢንስቴል አድርጎ አያወዛግባችሁም። ከሰራ ብቻ ነው የሚከፍት። ከጄዲኬ ኢንስቴል ከተደረገ አክሴፕት እንላለን፣ ኔክስት እንላለን። እሺ ዘ ስፔሲፋይድ ኢንስታሌሽን ፎልደር ኢዝ ኖት ኢምፕቲ እና ምን ላድርግ መደለት አለብኝ። እሺ ኔት ቢንስ የምትለውን ገብተን እናጥፋለት። ደስ ይበለው። ፕሮግራም ፋይልስ ኔት ቢንስ 8.1 ይሄ ዴስቲኔሽን ፎልደሩ ነው ብዬ አስባለሁ። እቺ ጄዲኬዋን የሚያገኝባት ነው፣ ልቅም የሚያረጋት ነው። ኮፒ ማድረግ አይቻልም። እሺ ኮፒ ማድረግ አንችልም ብሏል። አሁን ቅድም ከገባንበት እንግባና እቺን እንጠቀማት። ለዛ ወደ ሲ ሌላ ፎንትን ከመፈጠር ኤክስፕሎረር ከመፈጠር ከዛ ሲ ውስጥ እንገባለን፣ ፕሮግራም ፋይልስ ውስጥ እንገባለን። ከዛ በኋላ እቺን ቀን ዲቴልስ እንበለውና ቪው ባይ ዲቴልስ እንዲታየን። ከዛ በኋላ ወደ ምግቡ ነው ያለን ነበር። ኔት ቢንስ 8.1 ችን እንደልታታለን። ባዶ ነው ግን እንትኗ ላይ ተወዛገበ። ራሱ ፎልደሩን ክሬት ያደርግልን ነው የሚሻለን። ደልት ጥፋል አንፈልግም። አሁን ራሱ ፎልደሩን ሊፈጥርልን ነው። የት ነበር? አሁን እዚህ ጋር ኔት ቢንስ ናይን ሴሪ ያደርኩት ያለ አየሽ ቀይ ያጠፋችልን። ዊ አር ጉድ ቱ ጎ ቼክ ፎር አፕዴትስ እንዳያዝገን። እቺን እናጥፋት መሰለኝ። ፕላጊንስ ነው ዩዚንግ ዮር ኢንተርኔት ኮኔክሽን። ፕላጊኖችማ ያስፈልጉናል። 600 አረሽት ሊቆይብን አይል ፕላጊኖቹ ይቅሩብን መሰለኝ። በዚህ ኢንተርኔት ስፒድ አያወጣም፣ ምንም አያወጣንም። ቅርታ አያወጣንም። እንደገና እንደልትሽ ኔት ቢንስ አልመጣሽም፣ እዚህ ጋር አልመጣችም። እስኪ እዚህ ውስጥ እንግባ። ከዛ እዚህ ውስጥ ባክ ነው በለው። የት ውስጥ ነበር? እዚህ ውስጥ እኮ ነው። ከዛ ውስጥ እሺ፣ እዚህ ውስጥ ማለት ቺና አይነካናት። አሁን እንትኑ ይቅርብ። ኢንተርኔት ፍጥነት የለውም ሰዎች
እንደ አቅማችን ፕላጊኖቹ እንግዲህ አስፈላጊ ከሆነ በየጊዜው እንትን ማድረግ ነው መሰለኝ እንደዛ ይሻላል። አፍጥነው ኔክስት አክሴፕት ኔክስት እሺ አሁንም ማለት እንትን አላለም ይቅርብን። ዝም ብለህ ኢንስቴል አድርግ ያለህን ኢንስቴል አድርግ። እሺ ኢንስቴል እያደረገ ነው። ቫሪያብል ቫሪያብላችን አስተካክለናል። ኔትቢንሳችን ኢንስቴል ያደረግን ነው። እስከዛ ስለ ጃቫ እስኪ የተወሰነ ነገር ቪዲዮን ኤዲት ማድረግ ስለማልችል ነው። እስከዛ ስለ ጃቫ የተወሰነ ነገር እዚህ ጋር እንነጋገር። ገብተን ስችልበት ቆርጥላችኋለሁ። ለጊዜው ግን እስኪ የተወሰነ ስለ ጃቫ አንዳንድ ነገሮችን 2% ይቆያል። እሺ ጃቫ ኢንትሮዳክሽን ቱ ኦብጀክት ኦሪየንትድ ፕሮግራሚንግ ዊዝ ጃቫ። አሁን ይቺ ኢንትሮዳክሽኗን ነው የምናይ ማለት ነው። ከዛ ይሄ ያውዘግበኛል፣ ያውዘግበኛል። ቆይ ሌላ አለ ቀለል ያለች ለሰው የምትገባ የሳውዝ አፍሪካን እሷን ክፈታትና እንያት። ጃቫ ቤስት ሌክቸር ይችላችሁ። ከቀላሉ ወደ እንትኑ ብንሄድ ይሻላል። ኢንትሮዳክሽን ቱ ጃቫ ዋት ሜክስ ጃቫ ስፔሻል አድቫንቴጅስ ጃቫ ሜቶዶሎጂ ፎር ዴቨሎፒንግ አፕሊኬሽን። እሺ ኮምፓይለር ማለት የአንድን ፕሮግራሚንግ ላንጉጅ ወደ ማሽን ኮድ የሚቀይርልን ነው እያልን ያለ እዚህ ጋር። አሁን ይሄ ሀይ ሌቭል ኮድ ነው፣ ሰዎች ማለት ኢዝሊ አንደርስታንድ የሚያደርጉት ነው። በኮምፓይለር አማካኝነት ወደ ማሽን ኮድ እንቀይራለን ማለት ነው። ለእያንዳንዱ ፕላትፎርም ኮምፓይለር ያስፈልገናል ነው የሚል። ጃቫ ግን ለየት ያለች ናት። ኮምፓይሊንግ ኮምፒውተር ፕሮግራምስ because different platforms require different machine code, you must compile programs separately for each platform then execute the machine code። ያችሁት እዚህ ጋር አንድ ፕሮግራም አለ፣ ለዚህኛው ሌላ ኮምፓይለር፣ ለዚህኛው ሌላ ኮምፓይለር፣ ለዚህኛው ሌላ ኮምፓይለር፣ ለማኪንቶሽ ነው የሚሉት። ከዛ ደግሞ ለዊንዶ ለዩኒክስ ሌላ ኮምፓይለር ማለት 6% ገብተናል። እንደዛ ነው። ከዛ ወደ ማሽን ኮድ ይቀይሩልናል። አይ እንደዛ ማለት ነው። ጃቫ ኮምፓይለር ዲፈረንት አያችሁ። ጃቫ ግን አንደኛ ናት። ጃቫ ኮምፓይለር ፕሮዲዩስ አን ኢንተርሚዲየት ፎርማት ኮድ ባይት ኮድ የምትባላለች። ባይት ኮድ እቺ ባይት ኮድ የምትባለው ማሽን ኮድ አይደለችም። ኖት ማሽን ኮድ ፎር ሪል ኮምፒውተር ብቻ ማሽን ኮድ አይደለችም። ባይት ኮድ ማሽን ኮድ ፎር ሞዴል ኮምፒውተር ዚስ ኢንተርኔት ቨርቹዋል ና ዚስ ሞዴል ኮምፒውተር ኢዝ ኮልድ ዘ ጃቫ ቨርቹዋል ማሽን። ጃቫ ቨርቹዋል ማሽን የሚባል አለ። ከዛ እዛ ላይ ነው ወደ እንትን የሚቀየር ወደ ጃቫ ባይት ኮድ የሚቀየር እና ወደ ጃቫ ባይት ኮድ ከተቀየረ በኋላ ስዕሉ እናየዋለን። ቆይ እናያለን። ጃቫ ኢንተርፕሬተር ስዕል የለውም እዚህ ግን አልሳለችሁልንም፣ ስላችሁልናል። ጃቫ ኢንተርፕሬተር የጃቫ ኢንተርፕሬተር ኢዝ ሪኳየርድ ቱ ኤክስኪዩት ዘ ባይት ኮድ ኦን ሪል ኮምፒውተር። ስዕሉ ላይ በደንብ እናየዋለን። የጃቫ ኢንተርፕሬተር ኮንቨርትስ ዘ ባይት ኮድ ኢንቱ ማሽን ኮድ። ኢንተርፕሬተሩ ነው ምን ወደ ምን የሚቀየርልን ባይት ኮዱን ወደ ማሽን ኮድ የሚቀየርልን ማለት ነው። መጀመሪያ ኮምፓይል ይደረጋል። ከባይት ኮድ ደግሞ ወደ ማሽን ኮድ ሲቀየር ደግሞ ምን ይደረጋል? ኢንተርፕሬት ይደረጋል ማለት ነው። ይተረጎማል። እንደዛ ብላችሁ ያዙት። ያው የተጠጋ ስለሆነ ባይት ኮድ ለማሽን ኮድ ለመሀል ላይ ነው፣ ብቻ መሀል ላይ ነው እና ጃቫ ቨርቹዋል ማሽን ነው እንደዚህ ወደ ባይት ኮድ የሚቀየረው። የጃቫ ኢንተርፕሬተር ኮንቨርት ዘ ባይት ኢንቱ ማሽን ኮድ አስ ዘ ፕሮግራም ኤክስኪዩትስ ሲሙሌት ዘ ኤክስኪዩሽን ኦፍ ዘ ጃቫ ቨርቹዋል ማሽን ኦን ዘ ሪል ኮምፒውተር። ዩ ካን ራን ባይት ኮድ ኦን ኤኒ ኮምፒውተር ዛት ሃዝ የጃቫ ኢንተርፕሬተር ጂአር። ጃቫ ራንታይም ኢንቫይሮንመንት የሚባለው ደግሞ ይሄ ኢንስቴል ከተደረገ እኛ አይታችሁኛል። ኢንስቴል ሳደርግ የእናንተ ኢንስቴል ይሆናል። ራንታይም ኢንቫይሮንመንቱ ነው ራን እንዲያደርግ የሚያደርገው። ጃቫ ኮምፓይለሩ ኮምፓይል የሚያደርገው ነው። ጃቫ ራንታይም ኢንቫይሮንመንት ደግሞ ራን እንዲሆን የሚያደርገው ነው። አሁን ጂአር ባይኖረን ራን ማድረግ አንችልም። ኮምፓይል ማድረግ እንችላለን፣ ነገር ግን ራን ማድረግ አንችልም። ስህተታችን አናውቀውም ምናምን ኦንሊ ሀቭ ቱ ኮምፓይል ዋንስ
ካን ዲስትሪቢዩት ዘ ሴም ባይት ኮድ ቱ ኤቭሪዋን። ይኸው ጃቫ ምን ፕሮሚስ አድርጎልናል መስላችሁ? ራን ዋንስ ምንድነው ራን ዋንስ ቆይ አይደለም ራይት ዋንስ ራን ኤቭሪዌር የሚል ፕሮሚስ አድርጎልናል ጃቫ በ1990 ገና ማለት ነው። ገና እንደዚህ ፕሮሚስ ቃል የገባች ጃቫ ዘጃቫ አፕሮች። እሺ ጃቫ ፕሮግራም ኮምፓይለር ባይት ኮድ ከዛ ይኸው በኢንተርፕሬተር አማካኝነት ወደ ማክ ወደ ዊን ከዛ ይሄ አይ ኢንተርፕሬተሩ የሚለው ጂአርዩን መሰለኝ አያችሁት እዚህ ጋር ምክንያቱም ጂአርዩን እኔ የጫንኩት ዊንዶ ላይ ነው። እዚህ ውስጥ ያለችው ጂአርዩ ናት ባይት ኮዱን ወደ ምትቀይርልን ወደ እንትን ይሄ ወደ ማሽን ኮድ የሚቀይርልን ከዛ ኮምፒውተሩ እንዲረዳው የሚያደርግልን ማለት ነው። ከዛ የምፈልገውን ስራ ማዘዝ እንችላለን ማለት ነው። ኮምፒውተሩን 9% ነው ገና አድቫንቴጅ ኦፍ ዩዚንግ ጃቫ። እሺ ጃቫን የመጠቀም አድቫንቴጅ once java program is compiled you can run the bytecode on any device with the java interpreter በጃቫ ኢንተርፕሬተር አሁን አንድ ጊዜ የጻፍኳትን ኮድ ሲ++ም ችግር የለውም ብቻ የድሮቹ አንድ ለማክም ሌላ ኮድ ለእንትንም ሌላ ኮድ ነው። ነገር ግን አንድ ጊዜ ዊንዶ ላይ ከጻፍኩት ለማክም ይሆናል ለጂአርዲ እስካላቸው ድረስ ለ እንትንም ይሆናል። አሁን እዚህ ጋር ጃቫ የምትላለች ሁሌ አፕዴት የምትጠይቀኝ አፕዴት ስላት ነው የምትመጣ። ላሳያችሁ አፕዴት ዊንዶ ላይ ራሱ አለች አፕዴት ሽት ችትላችሁ ችት ኦፕን ፋይል ሎኬሽን ልበላት ኮንትሮል እንትን ላይ ማለች እና ችትላችሁ ይሄ ቼክ ፎር አፕዴት ጃቫ አለው ራሱ ይሄ እንትና ዊንዶው ራሱ አለ ኮንትሮል ፓናል ላይ ራሱ ማየት ትችላላችሁ። ኮንትሮል ፓናል ላይ ራሱ ማየት ትችላላችሁ። እዚህ ውስጥ የት ጋር ነበር ያለ ጃቫ የሚል አይቻለሁ። ብቻ የሆነ ቦታ ጃቫ የሚል አለ። ፕሮግራምስ ሃርድ ዲስክ ሳውንድ ስቲውን ጃቫ የሚል አለ። እሺ ከዛ ጃቫ ኢዝ ሴፍ ቢኮዝ ዩ ዶንት ሃቭ ቱ ሪኮምፓይል ዘ ፕሮግራም ፎር ኢች ማሽን ጃቫ ኢዝ ዲቫይስ ኢንዲፔንደንት ነው። አይ right ones run everywhere. Java is safe. The Java language and compiler restrict certain operations to prevent errors. ይሄ ጃቫ ቨርቹዋል ማሽን የሚባለው የተረገመ ነው። ይሄ ማለት ይሄ ቫይረስ ምናምን ብቻ እንትን እንዲል በቨርቹዋል ማሽን ስለሆነ ያየዋል ማለት ኮምፒውተሩን ወደማይጎዳ መልኩ መሆኑን ካረጋገጠ በኋላ ነው እንትን የሚያደርገው ማለት ነው። Would you want an application to have a total control of your phone, make calls, send SMS messages? Java standardizes many useful structures and operations such as lists, managing network connections, and providing graphical user interface. ጆያ ያለው ጃቫ ኤፍኤክስ የሚባል ነው ያለን ኔትቢንስ ነው የመረጥኩት። አንድም ጃቫ ኤፍኤክስ ስንሰራ በጣም ስዊቴብል ነው በቀላሉ መጠቀም እንችላለን። ነገር ግን አስቸግሮኛል። ይሄ ከኢንቴሊጅ ጋር ከኤክሊፕስ ጋር ለመጠቀም ስሞክር በጣም ነው የሚያስቸግረኝ። ግራፊካል ዩዘር ኢንተርፌስ እንደዚህ ማኔጂንግ ኔትወርክ ኮኔክሽንስ እንትን የሚባል አለ፣ ሶኬት ፕሮግራሚንግ የሚባል አለ፣ ሊስትስ የምንላቸው አሬ ሊሆን ይችላሉ። አሬ ሊስት የሚባል አለ። ብዙ ብቻ እናያለን። ዲስአድቫንቴጅ ኦፍ ዩዚንግ ጃቫን መጠቀም ዲስአድቫንቴጅ አለው። ራኒንግ ባይት ኮድ ስሩ አን ኢንተርፕሬተር ኢዝ ኖት አስ ፋስት አስ ራኒንግ ማሽን ኮድ በት ዲስአድቫንቴጅ ኢዝ ስሎሊ ዲስአፕሪንግ። እሺ ራኒንግ ባይት ኮድ ስሩ አን ኢንተርፕሬተር ኢዝ ኖት አስ ፋስት አስ ራኒንግ። አዎ በቀጥታ ኮንቨርት አሁን ሲ ፕላስ ፕላስ ባለፈው ፈጣን ነው ያልኳችሁ። ሲ ፕላስ ፕላስ ቱቶሪያልን እየተከታተላችሁ ከሆነ ለዚህ ነው ወደ ባይት ኮድ ስለማይቀይረው ነው። ከእንትኑ አይ ሌላ ፕሮሰስ የለውም። መሀል ላይ ባይት ኮድ የሚባል የለም። ከሀይ ሌቭል ላንጉጅ ወደ ማሽን ላንጉጅ ነው የሚቀይርልን። ነገር ግን ይሄን ግን በምታዩበት ጊዜ ባይት ኮድ በመካከል አለ። ለዛ ነው ስለዚህ ስለሆነ ማለት ነው። ግን ጃቫ ሽክፍ ያለ ነው። ሲ ፕላስ ፕላስ ዝም ብሎ ዝርክርክ ያለ ነው። ይሄ ጃቫ ሽክፍ ያለ ነው። እንዳለ ልቅምቅም ያለች ናት፣ ደስ ትላለች። በዚህ ዲስአድቫንቴጅ ዲስአፕሪንግ አሁን ገና ይሄ ቴክኖሎጂውም እያደገ ምናምን ሲመጣ እንትን እያሉት ነው። ይሄ እየቀነሱት ነው ማለት ነው። ምንም እንኳን ቢቀንሱትም ግን ማለት ሙሉ ለሙሉ ማጥፋት አይችሉም። ከማከል ባይት ኮድ የሚባለው እስካለ ድረስ ማለት ነው። ዩዚንግ ዲቫይስ ስፔሲፊክ ፊቸርስ ኤግዛምፕል ብሉቱዝ ዲፊካልት sometimes because Java is a device independent ፊልም ያለቀች አንዷ ፊልም ዩዚንግ ዲቫይስ ስፔሲፊክ ፊቸርስ ኤግዛምፕል ብሉቱዝ ኢዝ ዲፊካልት sometimes because Java is a device independent። ይቅርታ ጃቫ ዲቫይስ ኢንዲፔንደንት ነው ተባብለናል። እና አሁን ለምሳሌ አንዳንድ ዲቫይሶች ብሉቱዝ ይሰራሉ፣ አንዳንድ ዲቫይሶች ደግሞ ብሉቱዝ አይሰሩም። እና ጃቫ ደግሞ እንትን ነው ይሄ ዲቫይስ ኢንዲፔንደንት ነው።
ስለዚህ ያኔ አስቸጋሪ ይሆናል ማለት ነው ጃቫን መጠቀም። ምንም አይገናኙ ለእንትኖች ለተለያዩ እንትኖች ብጽፉ አንዱ ለብልሰራ አንዱ ብልስ አይሰራ ኢንኦርደር ቱ ራን የጃቫ ፕሮግራም ኦን መልቲ ዲቫይስ ኢች መስት ሃቭ የጃቫ ኢንተርፕሬተር ያው ተነጋግረናል ቅድም ሞስት ኖኪያ ፎንስ ካም ዊዝ ጃቫ ኢንተርፕሬተር ፕሮግራሚንግ ሜቶዶሎጂ ስፔሲፋይ ኤንድ ዘ ፕሮግራሚንግ አምቢጉቲ ዲሳይድ ኦን ኢንፑትስ ኤንድ አውትፑት አልጎሪዝምስ። እሺ ዲዛይን ዘ ፕሮግራም ሶሉሽን መጀመሪያ ሶሉሽኑን ዲዛይን ማድረግ አለባቸው። ኦርጋናይዝ ፕሮብሌም ኢንቱ ስሞለር ፒስ አይደንቲፋይ ኤግዚስቲንግ ኮድ ቱ ሪዩዝ ኢምፕሊሜንቴሽን የሚባለው በኋላ ይመጣ ነው። ሜንቴናንስም አለ ተመልሶ ይመጣል ወደዚህ ማለት ነው። ቴስቲንግ ኤንድ ቬሪፋይንግ ኢምፕሊሜንቴሽን ይሄ ሶፍትዌር አናሊሲስ ምናምን ይባላል። ያህን የሚሰራ መሰለኝ። እነዚህ ሜንቴኒንግ የሚባል አለ። ከሁሉም ከባዱ ሜንቴኒንግ ነው። ኤንድ አፕዴት ፕሮግራም አፕዴቲንግ እና ሜንቴናንስ ማለት ነው። እንደዚህ ይመለሳል፣ ወደዚህ ይመለሳል። ያን ራይቲንግ ጉድ ኮድ። እሺ የፕሮግራም ዛት ሚት ስፔሲፊኬሽን ዶዝ ነሰሰርሊ ጉድ። እሺ ዊል ዩ ቢ ኤብል ቱ ሜክ ቼንጅስ ቱ ኢት ዊል ዩ አንደርስታንድ ኢት አፍተር ሰም ታይም። እሺ አሁን የሆነ ፕሮግራም ሰራችሁ ራን አረገላችሁ የምትፈልጉን ሰራላችሁ። ነገር ግን ተመልሳችሁ ስትመጡ ያን ኮድ ስታዩት ትረዱታላችሁ ወይ? ለሜንቴናንስ ስትመጡ ዊል ዩ ቢ ኤብል ቱ ሜክ ቼንጅስ ቱ ኢት እና ለውጦችን ማምጣት መቀየር ትችላላችሁ ወይ ነው። እሺ አዘርስ ማይት ኒድ ቱ others might need to look at your code and can they understand it. Write your program so that it is easy to understand and extend spend extra time thinking about this issue። ሳየው ዝም ብሎ ኮድ መጻፍ ብቻ ሳይሆን እንትን ኮሜንቲንግን ማሰብ አለብን። እንደዛ እያደረግን ተመልሰን ስንመጣ ሌላ ሰው ሲያነበው ይገባዋል ወይ ብለን ማለት ነው። እሺ ኮድ ኮሜንት ሳየው እዚህ ጋር ሊያሳየን የፈልገ ይሄን ነው። the hello world cries ፕሪንትስ ሄሎ ወርልድ ቱ ዘ ስክሪን ያሁን ይገልጻል ይገባል ማለት ነው ሰውየው። ፐብሊክ ክላስ ሄሎ ወርልድ የሚባል ክላስ አለ። ከዛ ፐብሊክ ስታቲክ ቮይድ ሜን ስትሪንግ አድርግስ ከዛ ሲስተማት ፕሪንት ላይን ሄሎ ወርልድ ፕሪንትስ ሄሎ ወርልድ ሲስተማት ኤግዚስት ዜሮ። እሺ ችግር ችግር የለውም እና ሄሎ ወርልድ ነው ይሄ ፕሪንት የሚያደርግልን እና ይሄኛው እንትን ኮሜንት መኖሩን እያሳየን ነው። ጠቀሜታው እያሳየን ነው። ኮሜንትስ አር ዩዝድ ቱ ዲስክራይብ ዋት ዮር ኮድ ዳዝ አስ አን ኤድ ፎር ዩ ኦር አዘርስ ሪዲንግ ዮር ኮድ ዘ ጃቫ ኮምፓይለር ኢግኖርስ ዘም አያነባቸው እንትን አያረጋቸውም ራን አያረጋቸውም። ይሄኛው ለሰውየው ለራሱ ለጻፈው ሰውየው ወይም ደግሞ ለዩዘሮቹ